ጤና ጽልን ውድ የኢትዮጵያ ሚዲያ ሰርቪስ ካታዮች ይህ በሳምንት አንድ ጊዜ የዘንላችሁ የምቀርበው የሳምንቱ አባይት ዜና ዘገባችን ነው ዜናውን መቀርብላችሁ መኩሪያ ገብረ ሚካኤል ከቴክኒሻል ሱራፌል ትእዛዙ ጋር በጋራ በመሆን ነው ለዛሬ አባይት ብለን ከያዝ ናቸው ዋና ዋናዎቹን በቅድሚያ ቀርብና ወደ ቀሪዎቹ እንዘልቃለን በፕሮቴሪያው ስምምነት መሰረት በትግራይ ኃይሎች ትጥቅ በሚፈቱበት ዝርዝር እቅድ ላይ የጋራ ኮሚቴ ትግራይ ውስጥ በሽሬ ከተማ እየመከረ በሰነበተበት በሳለፍ ነው ሳምንት የትግራ አጣቂዎች ከዛል አንበሳና ከሌሎችም ግንባሮች እየተነሱ ስለመሆናቸው በዚህ ዙሪያ የተጠናቀረ ዘገባ ተካተሉ በተደራጀ ሌብነትና ሙስና ላይ የተጀመረውን እርምጃ ሀገርን ከዘረፋ የማዳን ህዝባዊ ትግል መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር የጸረ ሙስና ብሔራዊ ኮሚቴ አስታውቋል ሙሰኞቹም እየታሰሩ መሆኑንም ገልጿል ይህንንም እናያል 17ተኛው የበይነ መረብ አስተዳደር ጉባኤ በአዲስ አበባ በተባበሩት መንግስታት ድርጅት አፍሪካ ኢኮኖሚ ኮሚሽን አዳራሽ ተካሂዷል በዚህ ዙሪያም የተጠናቀረ ዘገባ ከውጭ ደግሞ አሜሪካ ኤርትራን ጨምሮ አስራ ሁለት 2 አገራት ከእምነት ነፃነት አንጻር ባላቸው አያያዝ የተነሳ በአሳሳቢ ሁኔታ ውስጥ የሚገኙ ናቸው ስትል አስታውቃለች ይህንንም እናያለን በቱርክ የሚመረተው ባይራክታር ቲቢ ሁለት ድሮን በዩክሬን የተካሄደ ባለው ጦርነት የሩሲያ ሰራዊትን ግስጋሴ በመቅታት በኩል ከፍተኛ ድርሻ አለው ተብሏል ይህንንም እናያለን የአሜሪካ አየር ኃይል ቢ21 የተባለ አዲስ ከራዳር እይታ ውጭ የሚበር ኒክሌር ቦምብ ተሸካሚ የጦር አውሮፕላን ስለመገንባቱም እናያለን በርካታ ዝርዝር ዘገባዎች አሉን እስከ ፕሮግራማችን ፈጻሜ በድጋሚ አብራችሁን ትቆዩ ጋብዛለሁ በፕሮቶሪያው ስምምነት መሰረት በትግራይ ኃይሎች ትጥቅ በሚፈቱበት ዘርዝር እቅድ ላይ የጋራ ኮሚቴ ትግራይ ውስጥ በሽሬ ከተማ እየመከረ በሰነበተበት ባሳለፍ ነው ሳምንት የትግራይ አጣቂዎች ከዛል አንበሳእና ከሌሎችም ግንባሮች እየተነሱ ተዘጋጀላቸው ካምፕ በመግባት መጀመራቸው ተዘግቧል በአለሙያዎችም የጋራ ኮሚቴ ከፌዴራል መንግስቱና ከትግራይ ኃይሎች የተውጣጡ መሆኑን የመንግስት ኮሚኒኬሽን አገልግሎት በሳምንቱ ባወጣው መግለጫ አስታውቋል በፕሪቶሪያ የሰላም ስምምነትና በናይሮቢ የትግበራ ሰነድ መሠረት የባለሙያዎቹ የጋራ ኮሚቴ በትጥቅ አፈታት ዙሪያ ዝርዝር ዕቅድ የማውጣቱን ስራ ረቡ ዕለት በሽሬ ከተማ መጀመሩና ማጠናቁ ተዘግቧል ኮሚቴው የሚወጣውን ዝርዝር እቅድ የትግራይ ኃይሎች ትጥቅ የማስፈታት ካምፕ የማስገባት እና ተያዥ ጉዳዮችን የሚመልስ እንደሆነም ተመልክቷል ለዝርዝሩ ወንድም አገኝጋሹ የትግራይ ታጣቂዎች ትጥቅ የሚፈቱበትን ዝርዝር እቅድ የሚሰራው የባለሙያዎች የጋራ ኮሚቴ ሽሪ ላይ እየመከረ መሆኑ ተገለጸ በትግራይ ታጣቂዎች ትጥቅ የሚፈቱበትን ዝርዝር እቅድ የሚሰራው የባለሙያዎች የጋራ ኮሚቴ ሽሪ ላይ እየመከረ መሆኑን የመንግስት ኮሚኒኬሽን አገልግሎት ዛሬ በወጣው መግለጫ አስታውቋል ከመንግስት ኮሚኒኬሽን ወቅታዊ ሁኔታን አስመልክቶ በወጣው መረጃ በፕሪቶሪያው የሰላም ስምምነት መሰረት ህዋ ትጥቅ የሚፈታበትን ዝርዝር እቅድ የሚያዘጋጀው የባለሙያዎች የጋራ ኮሚቴ ከትናንት ህዳር 21 ቀን ጀምሮ ሽሪ ላይ ስራውን ጀምሯል ብለዋል ከፌዴራል መንግስትና ከትግራይ ታጣቂዎች የተውጣጣው የባለሙያዎች የጋራ ኮሚቴ በቀጣይ ጥቂት ቀናት ስራውን ያጠናቅቃል ተብሎ እንደሚታመን የኮሚኒኬሽን ጉዳዮች አስታውቋል ኮሚቴው የሚያወጣው ዝርዝር እቅድ ትጥቅ የማስፈታት ካምፕ የማስገባት እና ተያዥ ጉዳዮችን የሚመልስ እንደሆነም ተገልጿል ዝርዝር እቅዱ የማውጣት ተግባሩ በቴክኒክ ጉዳዮች ምክንያት መዘግየቱም የኤፌድሪ መንግስት ኮሚኒኬሽን አገልግሎት አስታውቋል በስምነቱ መሰረት በፕሪቶሪያው ስምነት መሰረት ነገ በተፈረሙ በ ቀናት ይጠናቀቃል ባለው መሰረት ነገ እንደሚጠናቀቅ ይታወቃል አሁን ማምሻውን ከህዋት ከሚቆጣጠራቸው ትግራይ የሚገኙ መገናኛ ብዙሃኖች እንደገለጹት ከዛላንበሳ ማይ ቀንጥል ነበለት ጨርጨር በሪተክላይ ላይ አበርግሌ ሁግንበርዲን የህዋት ታጣቂዎች ከነመሳሪያቸው ወደ ካምፕ እየገቡ እንደሆነ ህዋት የሚቆጣጠረው የትግራይ ሚዲያና ድምፅ ወያኔ ማምሻውን ዘግበዋል በቅርቡ ተቋቁሞ ወደ ስራ የገባው የጸረ ሙስና ብሔራዊ ኮሚቴ አካሄድኩት ባለው የሙስና ማጣራት ተግባር በተለያዩ ወንጀሎት የተጠረጠሩ የመንግስት ኃላፊዎች በቁጥጥር ስር ውስጥ ውለው ምርመራ የተደረግባቸው መሆኑን ያስታወቀውን ባሳለፍነው ሳምንት ውስጥ ነው የኮሚቴው ሰብሳቢና የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩ ነህ የፍት ሚኒስትር ጌዲዮን ጢሞቴዎስ የኮሚቴው ሥራዎች ክንውን አስመልክቶ ህዳር 15 በጋራ መግለጫ ሰጥተዋል መንግሥት ተግባራዊ ሊያደርጋቸው የሚፈልጋቸው የኢኮኖሚና የፖለቲካ ለውጥ እርምጃዎች ሙስና ትልቅ እንቅፋት በመሆኑም በመረዳት ተገቢውን ህጋዊ እርምጥ እርምጃ ለመውሰድ የጸረ ሙስና ብሔራዊ ኮሚቴ መቋቋሙን በመግለጽ ኮሚቴው ከህዝብ የተገኘ ጥቆማዎችንና ቀደም ሲሉ የተሰሩ የጥናት ስራዎችን መሠረት በማድረግ ስራውን መጀመሩን ዶክተር ጌዲዮን በመግለጫቸው አስታውቀዋል የህዝብን ጥቆማና ጥናትን መሰረት በማድረግ በቁጥር ስር ከዋሉት የመንግስት ኃላፊዎች መካከል የኢትዮጵያ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴዎድሮስ በቃሉን እንዲሁም ስማቸው ያልተጠቀሰ በብሔራዊ መረጃና ደህንነት አገልግሎት ውስጥ በመምሪያ ደረጃ ኃላፊ የሆኑ ግለሰብ በቁጥር ስር ማዋሉም አስረድቷል ዝርዝሩን ሲሳይ አጌናም ይዞ ቀርቧል የጸረ ሙስና ብሔራዊ ኮሚቴው ሰብሳቢ አቶ ተመስገን ጥሮነህና የተርጌዲዮን ጢሞቴዎስ ዛሬ በሰጡት መግለጫ ከመታወቂያ አሰጣት ጀምሮ በህዝብ ላይ ምሬት የሚፈጥሩ ወገኖች ላይ ጠንካራ እርምጃ እንደሚወሰድም አስታውቀዋል በመሬት በልማት ተነሽነት ስም እንዲሁም በኮንዶሚኒየም ቤቶችና በመሳሰሉት የሙስናው ወንጀል የፈጸሙ መለየታቸው የተገለጸ ሲሆን እስካሁን ባለው ሂደት የፋይናንስ ደህንነት አገልግሎት ዋና ዳይሬክተር የሆኑትን አቶ ቴዎድሮስ በቀለን ጨምሮ ተጠርጣሪ የመንግስት ሹመኞች በቁጥጥር ስር መዋላቸውም ይፋ ሆኗል ትምህርት ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደ ገለጹት በሙስና ተጠርጥረው በቁጥጥር ስር ከዋሉት ውስጥ ፖሊሶች የማረሚያ ቤት ኃላፊዎች ዳኞችም ይገኙበታል ትና በጸጥታ ዘርፍ ስልጣናቸውን አላግባብ በመጠቀም የዜጎችን ሰላምና የሀገርን ደህንነት የማስጠበቅ ኃላፊነታቸውን ተገን አድርገው በተለያየ ህገወጥ መንገድ ከግለሰቦችና ከንግድ ድርጅቶች ገንዘብና ሀብት ለመውሰድ የተንቀሳቀሱ ተጠርጣሪዎች ተለይቷል በዚህም መሰረት የኢፌድሪ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴድሮስ በቀለን ጨምሮ በኢንፎርሜሽን መረብ ደህንነት አስተዳደር በብሔራዊ መረጃና ደህንነት አገልግሎት ውስጥ የስራ ኃላፊ የሆኑ ግለሰቦች በመምሪያ ደረጃ ኃላፊ የሆኑ ሰዎች በዚህ አይነት ወንጀሎች ተጠርጥረው በቁጥጥር ስር ውለዋል እንደሚታወቀው በተመሳሳይ ወንጀል የተጠረጠሩ ከዚህ ቀደምም አቃቢ ህጎች የጽፈት ቤት ኃላፊ የሆኑ ግለሰብንም ጨምሮ የማረሚያ ቤት አዛዦች የፖሊስ ኃላፊዎች ዳኞችም ጭምር ከዚህ ቀደም በተመሳሳይ ወንጀል ተጠርጥረው በቁጥጥር ስር ውለው የወንጀል ክስም ተመስርቶባቸዋል ዶክተር ጌዲዮን ጢሞቴዎስ በዚሁ መድረክ በአዲስ አበባ ከተማ ውስጥ በመሬት በኮንዶሚኒየም ቤቶችና በመሳሰሉት የተፈጸሙ ወንጀሎችንም ዘርዝረዋል። በዚህም ሂደት ከስራ ኃላፊዎች እስከ ደላሎች ተለይተው እርምጃ መወሰድ መጀመሩንም አመልክተዋል አዲስ አበባ ከተማ በተለይም በቦሌ በንፋስ ስልክ በአቃቂ በለሚኩራና ና በየካ ክፍለ ከተማዎች ወደ መ75 ካሜትር አካባቢ የሚሆን መሬትና ከፍተኛ መጠን ያለው ገንዘብ የመዘበሩ እንዲሁም የመንግስት ኮንዶሚኒየም ቤቶችን በአሰተኛ ማስረጃ የወሰዱ የስራ ኃላፊዎች ደላሎች እና የህገ ወጥ ጥቅም ተካፋይ የሆኑ ግለሰቦች ተለይቷል እስካሁን በተደረገው ምርመራ በወረራ የተወሰዱ ይዞታዎችና ቦታዎች የታገዱ ሲሆን የተለዩ የወንጀል ተጠርጣሪዎችን በቁጥጥር ስር የመዋል ስራ ተጀምሯል ተጨማሪ ተጠርጣሪዎችንም በቁጥጥር ስር የመዋል ስራ ይቀጥላል የጸረ ሙስና ብሔራዊ ኮሚቴው ሰብሳቢ ና የብሔራዊ መረጃና ደህንነት ዳይሬክተር አቶ ተመስገንን ጥሩነ በመድረኩ እንደተናገሩት በኢትዮጵያ ውስጥ ሌብነት በግልጽ እየተካሄደ ነው ብለዋል ሀገር እያጠፋ ነው ሲሉም አሳሳቢነቱን አመልክተዋል ሙስና ሀገር እያጠፋ ነው ግልጽ ነው ሌብነት አሁን በግልጽ እየተደረገ ነው ስለዚህ ትንሹንም ትልቁንም ሳንንቅ በጣም ትላልቁ ላይ አይናችንን እንድንጥል የሚያደረጉ ትናንሽ ሌቦች ህብረተሰቡን እያማረሩ ነው መታወቂያ የማግኘት መብት አለው ሰው መታወቂያ የማያገኝ ከሆንም በግልጽ አታገኝም በዚህ ምክንያት መባል አለበት ግን እንደዚ እየሆን አይደለም ረጃጅም ሰልፎች አገልግሎት የሚሰጡ ተቋማት ላይ ይበራከታሉ ረጅም ሰልፍ ያለው ደግሞ ምንም ሳይሰለፍ ደግሞ አገልግሎት የሚያገኝ የህብረተሰቡ ክፍል አለ ይህንንም የመንግስት የስራ ኃላፊዎች ከታች እስከ ላይ ወደ ታች በተቋማቸው ውስጥ እየተሰራ ያለውን ነገር መመልከት አለባቸው የእነሱም ኃላፊነት ስለሆነ ማለት ስለዚህ ሙሰኞችን መታገል ብቻ ሳይሆን በመንግስት አሰራር ውስጥ በተለይ ህብረተሰቡን ያማረሩ ትናንሽ ሙሰኞች በየመንደሩ ያሉ አገልግሎት ያለ እጅ መንሻ የማይሰጡ ሰዎች እነዚህንም በተመለከተ በደንብ ትኩረት ማድረግ አለብን ትልቁን ነገር እየፈለግ ትንሹን ነገር እንዳናጣ ያ ማለት ግን ትልቁ ነገርም ዝም ብሎ መጥተው አለበት ማለት አይደለም እሱ ላይም እንሰራበታለን የራሱ አሰራር ስላለው ዋናው ግን ሀብት ማሸሽ እንዳይችሉ ያለውን ሀብት ለመንግስትና ለህዝብ መውሰድን ጨምሮ የሚመለከት ነው ዝም ብሎ ከቦታ ቦታ መቀያየርና ምናምን ብቻ ሳይሆን ሀብትም እንዳያዘዋውሩ ሀብት ያዘዋወሩት ነገር ካለም እስከና ሀብታቸው የምናገኝበትን ነገር መነጋገር የሚጠይቅ ነው በተያዘ ዜና ለሚሰጠው መንግስታዊ አገልግሎት 3 ሚሊዮን 500 ብር ጉቦ ጠይቆ 15 ሚሊዮን ብር የተቀበለው ባለሙያ በቁጥር ስር አውሎ ምርመራ ያጣራ መሆኑን የአዲስ አበባ ፖሊስ ያስታወቀውም በዚሁ ባሳለፍነው ሳምንት ውስጥ ነው በቄርቆስ ክፍለ ከተማ የመሬት ሊዝ ባለሙያ የሆነው አቶ ፋሲል አወቀ በቁጥር ስር ያዋለው ህዳር 23 ቀን እንደሆነም ተመልክቷል በክፍለ ከተማው የመሬት ሊዝ ውል ባለሙያ የሆነው አቶ ፋሲል አወቀ የመኖሪያ ቤት ገዝቶ ካርታውን በስሙ ለማዛወር ከሄደ አገልግሎት ፈላጊ ገለሰብ ኃላፊነቱን ተገን አድርጎ ቤቱ እግድ አለበት እግዱን አስነስቼ ነፃ ካርታ አሰጥሃለሁ በማለት 35 ሚሊዮን ብር ጉቦ እንዲሰጠው ይጠይቃል አገልግሎት ፈላጊው 1 ሚሊዮን ሺህ ብር በተጠርጣሪው የግል አካውንት ካስገባለት በኋላ ተጨማሪውን 2 ሚሊዮን ብር እንዲያስገባለት ሲጠይቀው የግል ተበዳይ ጉዳዩን ለፖሊስ አሳውቆ ተጠርጣሪው ተይዞ መርመራው መቀጠሉን የአዲስ አበባ ፖሊስ አስታውቋል የግድ ተበዳይ በተርጣሪው አካውንት 15 ሚሊዮን ብር ገቢ ማድረጋቸው በምርመራ መራገጡንም የአዲስ አበባ ፖሊስ ጨምሮ ገልጿል ህብረተሰቡ ማንኛውንም የመንግስት አገልግሎት ለማግኘት በሚሄድበት ወቅት ጉቦ ሲጠየቅ ለሚመለከተው አቃል ጠቆማ እንዲሰጥ የአዲስ አበባ ፖሊስ መልክቱን በማህበራዊ ትስስር ገጹ አስተላልፏል ያ ክልል በምስራቅ በምዕራብና በሸዋ ኦነክሸን በሚፈጸመው ጥቃት ነዋሪዎች ከአካባቢያቸው እየተፈናቀሉ እየተገደሉ የመሆኑ ጉዳይ እየተባባሰ መጥቷል ሲሉ ነዋሪዎች ለኤምስ ያስታወቁት በሳምንት ውስጥ ነው በተያዘ ዜናም መሳራ በሚያስታጥቁ በሚደብቁና ታጣቂዎችን በሚመለምሉ አንዳንድ የመንግስት የስራ ኃላፊዎች ላይ እርምጃ እንዲወሰድም ታዋቂው አትሌት ፈይሳ ለሊሳ ጠይቋል ወንድ ማገኝ ጋሹ የእነዚህን ዝርዝር ገባ ይዞ ቀርቧል በኦሮሚያ ክልል የጸጥታ ስጋቱ ከእለት ዕለት እየጨመረ አስጨናቂ የሆነ እንደመጣ በምስራቅ በምዕራብ ወለጋ ምስራቅ ሸዋና ሌሎች ቦታዎች ነዋሪ የሆኑ ዜጎች ለኢኤምኤስ ገልጸዋል በተደጋጋሚ በኦነክሽን የሚደርሰውን ግድያ አፈና ንብረት ውድመት እንዲቆምም ጠይቀዋል ይህንን ተከትለው ዳር 18 ቀን 2015 ዓ ም ከቀኑ ዘጠኝ ሰዓት ገደማ በዶኒ ጠበልና ፎቂ በሚባል ስፍራ አካባቢ በህዝብ ማመላለሻ ትራንስፖርት ላይ ሸሌ በከፈተው ተኩስ ሁለት ሰዎች ሲሞቱ አስራአንድ ሰዎች ቆስለው አረጋግጠዋል በዚሁ ቦታ በሁለት መኪኖች ከሁለት መኪኖች በላይ ከገቢያ የሚመለሱ ነዳሪዎች ማገታቸውም ታውቋል በዶኒ ከተማ ትልቅ የሳምንት ገቢያ ስለነበረ ተገበያተው ወደ ፎቂ መንደር ሲመለሱ ጥቃት እንደተፈጸመ ተመልክቷል በአካባቢው መከላከያ ቢገባም እስካሁን የወሰደው እርምጃ እንደሌል ነዋሪዎቹ ተናግረዋል ከዶኒ ከተማና አካባቢዋ የኦነግ ሸኔን እርምጃ በመፍራት ነዋሪዎቹ መሰደዳቸው እንደቀጠለ መሆኑ ታውቋል ይህ በእንዲንዳለም በኦሮሚያ ክልል ያለውን የሸኔን ጥቃት ለማስወገድ ቁርጠኛ ነኝ ሲሉ ዶክተር አለሙስሜ በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትር በምስራቅ ሸዋ ቦሰት ወረዳ ዶኒ ከተማዎች ነዋሪዎች ጋር ባደረጉት ውይይት ገልጸዋል መሳሪያ በሚያስታጥቁ በሚደብቁና ታጣቂዎችን በሚመለምሉ አንዳንድ የመንግስት የስራ ኃላፊዎች ላይ እርምጃ እንዲወሰድ ታዋቂው አትሌት ፈይሳ ሌሊሳ በተለይ ሌሜስ ገልጿል ኦሮሞን የሚዘርፍ ኦሮሞን እየገደለ ኦሮሞን እያሳደደ ከቄ ከእርሻው በሬዎቹ ፍየሎቹ በጎቹን እያረደ እየበላ እንትን ስለሆኔ ለኦሮሞ የሚታገል ሳይሆን ኦሮሞ ላይ የሚታገል ቡድን ነው ሮሻኔ ስለዚህ እኔ ደግሞ እኔ ሁለት ሺ ስራ ስድስት ከሀገር የወጣው እንደገና ደግሞ ሁን የህዋት ስርአት ወይም ደግሞ የአዲግ ስርዓት የኛ ሀገር ላይ የኢትዮጵያ ብሔር ብሄረሰቦች ላይ ጭኩን ስለ ጫና ስለያደረሰ በዛን ሰዓት እኔ ይሄ ነው የተቃወምኩት ዛሬ ደግሞ ሌላ ሄዶ ሌላ ጮቃኝ መምጣቱ እኔ በጣም በበኩ በጣም አዝናለሁ ስለዚህ በአሁኑ ሰአት ኦሮሞ ህዝብ ባለበት ሁኔታ በጣም አዛዛኝ ነገር ነው እኔ ለዚህ በዚህ ምክንያት ነው የጻፉኑ አለ ነው አይ ቲንክ በፊት እንትን ከህዋት ጋርም ተስማምቶ ነበረ በየሆኔ መልክ እና መሳረም ከየት እንደሚያገኙ አይታወቅም በጣም ተደራጅተዋል እንደገና ደግሞ የነሱ ምንድ ነው እነሱ ጦርነት ወይም ደግሞ እነሱ ውጋ ከመንግስት ጋር ሳይሆን ህዝቡ ጋር ነው ይሆ ነው ከህዝቡ ደግሞ ከገበሬ ጋር ማለት ነው ከገበሬ ምንም የማይ ገበሬ በጣት የሚፈርም ማለት ነው ፍርማ እንኳን በጣት የሚፈርም ከቀዩ ያፈናቅላሉ በቀላሉ በ ገበሬ እስከ ሶስት መቶ ሺህ ድረስ የሚጠየቁ ሁኔታ አለ አፍኖ ማለት ነው እኔ አሁን የተወልጅ ያደግኩት ኦሮሚያ ክልል በምዕራብ ሸዋ ጀሉ ወረዳ የሚባል ቦታ ነው የተወለድኩን የሆነ ጫካ አለ እዛ አካባቢ ጭልሞ የሚባል ከዛ እዛ ይደበቅና ሰውን ከመኪና ያወርዳሉ ካወረዱ በኋላ ሶስት መቶ እስከ አንድ ሚሊዮን ድረስ ነው የጠየቁት ማለት ነው ስለዚህ በጣም ህዝቡን እያዳዩ ማለት ነው አሁን ንክስት የሚቀጥለው አመት እርዳታ የሚፈልጉበት ጊዜ ያለ ማለት ነው በጣም በጣም ምቹ ሀገር የሆነ የነበረ እዛ ኤሪያ አሁን ግን ከቄ ተፈናቅሎ ከሀፍታቸው የለም እኔ አሁን ለምሳሌ እኔ ፋሚሊ እዛ የሉም ተፈናቅለው እኔጋ ነው ያሉት ማለት ነው አሁን እንደምንም እኔ ትንሽ ድሮ ስሮት ስለነበረ የሆነ ትንሽ ሳንት ላይ ስላለ እኔ ብሔረሰብን እንደ ምንም ሰርቫይቭ አድርጋለሁ አሁን ደግሞ እኔ ደግሞ ያውሉ ነገር ደግሞ አልችልም ዛሬ ደግሞ ከቄ ተፈናቅሎ ምንም ምግብ የማይበሉ ምግብ አንድ ነገር የሌላቸው አለ ሁሉም ነገር አንቆባቸው ማለት ነው አስር አስራ ልጆች ያላቸው ሰዎች አሉ ይሄ ሁሉ ምንም የላቸው ሀብታቸው አልቆበት ማለት ነው ስለዚህ ይሄ ነው ማለት ነው ሸኔ አሁን እኔ አሁን ልግ እኔ ማቆ ነገር አለ አሁን የሆነ ዳይሬክተር ማለት የትምህርት ቤት ዳይሬክተር ማለት ቀላል ስልጣን ላይ አይደለም አሁን በዚህ ሰዓት ብዙ ወጣቶች ብዙ ተማሪዎች ትምህርታቸውን ጨርሶ ስራ ያጡበት ሁኔታ አለ ዲግሪን ይዞ አሁን እነሱ ዳይሬክተር ሆኖ ስናፐር የስናባር ጥይት ከስድስት መቶ ምናምን ጋር የተያዘ ሁሉ አለ የዳይሬክተር የትምህርት ቤት ዳይሬክተር ሆኖ ማለት ነው እና ከዛ ውጭ ደግሞ ሌላ ሌላም አለ በየተቋማት ሸኔ ይኖራል እና መንግስት ራሱም ማጣረት አለበት ማለት ነው ወደፊት ይሄ አይስክድም በድብቅ የወጣ ውይይት ልኖሩ ይችላሉ ኢንፎርሜሽን ይሰጣሉ በፖሊስ የሚሄድበት መንገድ የሚሰጥ እንትኖች ሁሉ አሉ ስለዚህ መንግስት ራሳቸው መጀመሪያ እራሱን ማጣራት አለበት ማለት ነው እኔ እንደዚህ ሲል ሁሉም መንግስት ሰራተኛ ሳይሆን አልፎ አልፎ አሉ ማለት ነው አዎ በጦርነቱ የተጎዱ አካባቢዎችን መልሶ እና ህብረተሰቡን ለመደገፍ ልዩ ኮሚቴ ተቋቁሞ ወደ ስራ መግባቱን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ያስታወቁት በሳምንት ውስጥ ነው ከተባበሩት መንግስታት ድርጅት የልማት ፕሮግራም ኃላፊ ኤችኤም ስታይነር ጋራ በሳምንት ውስጥ በጽፈት ቤታቸው ከተለያዩ በኋላ በሀገሪቱ ያለውን ወቅታዊ ሁኔታ በሚመለከት ገለጻ ያደረጉ ሲሆን መንግስት የሰላም ስምምነቱ ተፈጻሚ እንዲሆን የያዘውን ቁርጠኛ አቋምም አስረድተዋል ለዝርዝሩም ሱራፊል ትዛዙ በአሁኑ ሰዓት መንግስት በዋናነት ሶስት የዋና የትኩረት አቅጣጫዎችን አስቀምጦ ወደ ተግባራዊ ስራ ገብቷል የመልሶ ግንባታ ሰብአዊ ድጋፍ ማቅረብና ተጠያቂነት ማስፈ እንደሆነ ተናግረዋል ኢትዮጵያ ባለፉት ሁለት አመታት በአስቸጋሪ ሁኔታ ውስጥ ስትሻገርና ያልተገባ ጫና ሲደርስባት የልማት ድርጅቱ ለኢትዮጵያ ላሳዩ አጋርነት አመስግነዋል በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባትና ህብረተሰቡን ለመደገፍ ልዩ ኮሚቴ ተቋቁሞ ወደ ስራ መግባቱንና ድጋፍ ለሚሹ ዜጎችም ያልተቋረጠ የሰብአዊ ድጋፍ በተለያዩ አቅጣጫዎች ወደ ትግራይ እየደረሰ መሆኑን ገልጸዋል አንድ አካባቢዎች የትምህርት የኤሌክትሪክ ክልክ ና ሌሎች አገልግሎቶችም ዳግም መጀመራቸውን ገልጸዋል ድርጅቱ እንደ ጠንካራ አቋም የመልሶ ማቋቋሙን ስራ በማገዝ ለከመንግስት ገንቆም እንዳለበት ጠይቀዋል የተመድ የልማት ፕሮግራም ኃላፊ ኤችም ስታይነር በበኩላቸው በሰሜኑ አገሪቱ ክፍል የነበረውን ችግር በሰላም ስምምነት ለመቋጨት መንግስት ያሳየውን ቁርጠኝነት አደንቀው በጦርነት የወደሙ አካባቢዎች መልሶ ለማቋቋም ድርጅታቸው አስፈላጊውን ሁሉ ድጋፍና ትብብር እንደሚያደርግ አረጋግጠዋል ሌሎችም አጋር አካላት በመልሶ ግንባታ ሂደት ላይ ትብብር እንዲያደርጉ በድርጅታቸው በኩል ስራዎች እንደሚሰሩም ቃል መግባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት የተገኘው መረጃ ያመለክታል በተለያዩ አምስት ጉዳዮች ላይ ትኩረት የሚያደርግና ፍትሐዊ የዲጂታል ኢኮኖሚ ልማ ተጠቃሚነትን ያራግጣል የተባለው 17 ባተኛው የበይነ ምዕረብ አስተዳደር ጉባኤ በዲስ አበባ በተባበሩት መንግስታት ድርጅት ኢኮኖሚክ ኮሚሽን አዳራሽ የተካሄደውና የጠናቀቀው በሳለፍነው ሳምንት መጀመሪያ ላይ ነበር ሰኞ በተጀመረው ጉባኤ ላይ ከ ሺህ በላይ የተለያዩ አገሮች ተወካዮች የሚሳተፉ ሲሆን ዲጂታል ኢኮኖሚ ልማትንና ተወዳዳሪነትን በቀጣይነት የሚያራግጡ ፖሊሲዎችን ስትራቴጂዎችን ህጎችና ፕሮግራሞችን በመቅረጽ የአገሪቱ የዲጂታል ኢኮኖሚ መገንባት የዜጎችን በዲጂታል ኢኮኖሚ ልማት ውስጥ ፍትሃዊ የተጠቀሚነትን ማራገጥ የጉባኤው ዋነኛ ዓላማ እንደሆነም ተብራርተዋል ለዝርዝሩም ሲሳያገና በአዲስ አበባ ከተማን እንዳይካሄድ ከፍተኛ ተቃውሞ የቀረበበትና ሆኖም የተባበሩት መንግስታት ድርጅት ቃሉን ጠብቆ በአዲስ አበባ ሰኞ ህዳር 19 ባስጀመረው የበይነ ጉባኤ የአሜሪካ መንግስት ከፍተኛ ልኳን መሳተፋቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል አሜሪካ ልኡኳኗን ወደ ኢትዮጵያ በመላኳ የአሜሪካ ምክር ቤት አባል ተቃውሟቸውን በማህበራዊ ገጻቸው አሰምተዋል ከ3000 በላይ እንግዶች ይታደሙበታል በተባለውና የኢትዮጵያ መንግስት ባለስልጣናት ከተጠበቀው በላይ ተሳታፊ እንደተገኘበት የገለጹትና እስከ መጪው በሚቆየው የሚቆየው 17 የበይነ መረብ መድረክ የአሜሪካ ሳይበር ስፔስ ና ዲጂታል ፖሊሲ ልዩ አምባሳደር በሆኑት ናትና ፌክ የተመራ ቡድን ወደ ኢትዮጵያ እንደሚጓዝ የአሜሪካ የውጭ ጉዳይ ሚኒስቴር ሰኞ ለት አስታውቋል የአሜሪካ የውጭ ጉዳይ ሚኒስቴር የፖሊሲ ኤክስፐርቶችም አብረው እንደሚጓዙም ተመልክቷል ኤክስፐርቶቹ ከሳይበር ስፔስ ና ዲጂታል ቢሮ ከአለም አቀፍ ድርጅቶች ጉዳይ ቢሮ እንዲሁም ከአፍሪካ ጉዳዮች ቢሮ የተውጣጡ ባለሙያዎች ና ሌሎች የአሜሪካ ባለስልጣናት አብረው ወደ ኢትዮጵያ እንደሚጓዙም አስቀድሞ ይፋ ሆኗል የአሜሪካ የውጭ ጉዳይ ሚኒስቴር የልኡኳኑን ማንነትና ጉዞ በተመለከተ ሰኞ ዕለት ባወጣው መግለጫ ለኢትዮጵያ መንግስትም እግረ መንገዱን ጥሪ አቅርበዋል በዚህም የኢትዮጵያ መንግስት የኢንተርኔትን ጉባኤ እያዘጋጀ እንደመሆኑ ግጭቱ በተከሰተባቸው አካባቢዎች ኢንተርኔትን ጨምሮ የቴሌኮሚኒኬሽን አገልግሎት የማስጀመሩ የሚኖረውን ሂደት እንዲያፋጥም ጥሪ አቅርቧል ይህ በእንዲ እንዳለም በአዲስ አበባ እየተካሄደ ባለው የበይነመረብ ጉባኤ ላይ የሚገኙ የአሜሪካ ልኡካን ወደ ኢትዮጵያ መጓዛቸውን በመቃወም አሜሪካዊ ሴናተር ፕሬዚዳንት ጆ ባይደንን ወቅሰዋል የሴኔቱ የውጭ ጉዳይ አባል ና የአይዳሆ ሴናተር ጂም ሬች በማህበራዊ ገጻቸው ባስተላለፉት መልእክት የአሜሪካ ልኡካን ወደ ኢትዮጵያ መጓዝ በትግራይ ኢንተርኔት ሁለት አመት ለመዘጋቱ የፕሬስ ነጻነት ለመታፈኑና ና አሰቃቂው ሰብአዊ እልቂት ለመደበቁ እውቅና መስጠት ነው ሲሉ ፕሬዚዳንት ጆ ባይደንን ወቅሰዋል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ በሳምንቱ ውስጥ በኢትዮጵያ ስራዊ ጉብኝት በማድረግ ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ሳልወርቅ ዘውዴ እንዲሁም ከሌሎች ከፍተኛ ባለስልጣና ጋራ በሳምንቱ ውስጥ ወይታ ይተዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው በአስተላለፉት መልእክት ተባበሩት መንግሥታት ዋና ጸሐፊ አንቶኒ ጉተሬዝ ጋራ በበርካታ ጉዳዮች ላይ ጠቃሚና ውጤታማ ውይይት ማድረጋቸውን ገልጸዋል ለወደፊትም በጋራና በትብብር እንደሚሰሩ ያላቸውን እምነት አስታውቀዋል በተመሳሳይ ፕሬዚዳንት ወርቅ ዘውዴ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ጋራ መውየታቸው ተገልጿል ፕሬዚዳንት ሳለወርቅ የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝን በጽፈት ቤታቸው ተቀብለው አናግረዋል እንደ ኢዚያ ዘገባ ከፕሬዚዳንት ሳለወርቅ ዘውዴ ጋራ በተለያዩ ጉዳዩ ዙሪያ መክረዋል ጉተሬዝ ቀደም ብለው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ የተዋዩ ሲሆን ኢትዮጵያና የመንግስታቱ ድርጅት ብራቸውን አጠናክረው እንደሚቀጥሉም አረጋግጧል የዊታቸው ትኩረት በኢትዮጵያ ወቅታዊ ጉዳይና በዓለም አቀፍ የጋራ ጉዳዮች ላይ መሆኑንም አስታውቀዋል ወደ ውጭ ዜና አልፋለሁኝ አሜሪካ ኤርትራን ጨምሮ 12 አገራት ከእምነት ነፃነት አንጻር ባላቸው አያያዝ የተነሳ በአሳሳቢ ሁኔታ ውስጥ የሚገኙ ናቸው ስትል ያስታወቀችው በአሳለፍነው ሳምንት ውስጥ ነበር የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በምስሪያ ቤታቸው በኩል ባወጡት መግለጫ እንዳመለከቱት አለም አቀፉ የሃይማኖት ነፃነት ደንብን የሚጻረር ድርጊቶች ይፈጽማሉ ያሏቸውን አገራት በመለየት አሜሪካ ስጋት እንዳላት ተገልጿል በዝርዝሩ ውስጥ የተካተቱት ኤርትራ የእምነት ነጻነት በመገደብ በትራጋሚ በአሜሪካና በተለያዩ የመብት ድርጅቶች ስትተች መቆየቷ የሚታወስ በተያዘ ዜናም የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አምስተኛ ፓትርያርክ ብፁ አቡነ ቀርሎስ በ96 ዓመታቸው ከዚህ ዓለም በሞት መለታቸው የተሰማው በሳምንት ውስጥ ነው ቀይ ቀይህ አገረ ስብከት ፓትሪያርክ የነበሩት ቀዳማዊ አቡነ ቀርሎስ አምስተኛው የኤርትራ ኦርቶዶክስ ቤተክርስቲያን ፓትሪያርክ ሆነው የተቀቡት ከአንድ ዓመት በፊት ግንቦት 2013 ነበረ ጴጥሮስ መስፍን ተጨማሪ አለው። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው በዚህ መግለጫ ላይ ከእምነት ጋር ተያይዞ ጭቆናዎችን የሚፈጽሙ ሀገራትና ከባድ የሃይማኖት ነጻነት መብት የሚፈጽሙ ሀገራት ስም በዝርዝር ተጠቅሰዋል እንዲሁም የሃይማኖትን መሰረት አድርገው የትጥቅ እንቅስቃሴ የሚያደርጉ ቡድኖችንም የአሜሪካ መንግስት በስጋት ዝርዝሩ ውስጥ አካቷቸዋል በዚህም መሰረት 12 ሀገራት የተጠቀሱ ሲሆን ከአፍሪካ ኤርትራ በብቸኝነት በዝርዝሩ ውስጥ ተካታለች በተጨማሪም በርማ ቻይና ኩባ ኢራን ኒካራ ቋንቋ ሰሜን ኮሪያ ፓኪስታን ሩሲያ ሳውዲ አረቢያ ታጃኪስታን ና ቱርኬሚስታን የእምነት ነጻነትን በመገደብ ተጠቅሰዋል በኤርትራ በሃይማኖት ተቋማትና በተከታዮቻቸው ላይ ይደርሳል የሚባለው የመብት ጥሰት በተጨማሪ በአገሪቱ ውስጥ በእምነት ተቋማት እንዲንቀሳቀሱ የተፈቀደላቸው ሃይማኖቶች የኦርቶዶክስ ቤተ ክርስቲያን የካቶሊክ ቤተ ክርስቲያን የሉተራን ቤተ እና የሱኒ እስልምና ናቸው የአሜሪካ የውጭ ጉዳይ መስሪያ ቤት በመግለጫው አሳሳቢ ናቸው ካላቸው በተጨማሪ የሃይማኖት ነጻነትን በመጣስ አልጄሪያን የማዕከላዊ አፍሪካ ሪፐብሊክን ኮሞሮስንና ቪየትናምን የተለየ ትኩረት በአሜሪካ መንግስት እንደሚደረግባቸው አመልክተዋል እንዲሁም ከእምነት ጋር የተያዘ የትጥቅ እንቅስቃሴ የሚያደርጉ ቡድኖች የተለየ ስጋት መደቀናቸውን በመጥቀስ የአሜሪካ መንግስት የሶማሊያውን አልሻባብ፣ የናይጄሪያውን ሃራም የሱሪያውን ሀያት ታሪር አልአሻም የየመኑን ሐውቲ የሰሜን አፍሪካውን አይኤስ የምዕራብ አፍሪካውን አይኤስ የማ ሊውን ጃማአት ኑስራት የተባሉትን ቡድኖች ብሊንከን ጠቅሰዋል በተጨማሪም የአሜሪካ ኃይል ከአፍጋኒስታን በማስወጣት የመሪነት ስልጣን የያዘው ታሊባን እና የሩሲያው የቅጠር ወታደራዊ ቡድን የሚባለው የዋግነር ቡድን በማዕከላዊ አፍሪካ ሪፐብሊክ ውስጥ በሚያደርገው እንቅስቃሴ ለሃይማኖት ነጻነት ስጋት ከደቀኑ ቡድኖች መካከል ተቀምጠዋል የውጭ ጉዳይ ኃላፊው እንዳሉት አሜሪካ በአለም ዙሪያ የሃይማኖት ነጻነት እንዲከበር የምታደርገውን ክትትል የምትቀጠል መሆኑን በመግ መግለጽ የመብት ጥሳቱን ከሚፈጽሙ ሀገራት ጋር በሚደረግ ግንኙነት መሻሻሎች እንዲመጡ ጥረት እንደሚደረግ ተናግረዋል በተያያዘ ዜና የኤርትራ ኦርቶዶክስ ተዋዶ ቤተ አምስተኛ ፓትርያርክ ብፁ አቡነ ቄርሎስ በ ስድስት ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማውም በሳምንት ውስጥ ነው የአዲ ቀየ ሀገረ ስብከት ፓትርያርክ የነበሩት ቀዳማዊ አቡነ ቄርሎስ አምስተኛው የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ሆነው የተቀቡት ከአንድ አመት በፊት ግንቦት 2013 ነበር ከአቡነ ቄርሎስ በፊት የኤርትራ ኦርቶዶክስ ቤተ ክርስቲያን ሶስተኛው ፓትርያርክ የነበሩት አቡነ አንጦኒዎስ እስከ 1998 ዓ ም ድረስ በቤተ ሲመሩ የቆዩ ሲሆን ከሃይማኖቱ ተቃራኒ የሆነ አመለካከት ያራምዳሉ ተብለው ሲከሰሱ ነበር ከዚያም በኋላ የኤርትራ ቤተ ክርስቲያን ጳጳሳት ፓትርያርኩን አውግዘው ከመንበራቸው በማንሳት የእምነቱ ተከታዮች እውቅና እንዳይሰጧቸውና ስማቸውንም እንዳያነሱ አዘው ነበር በዚህም ሳቢያ ሶስተኛው ጳጳስ አቡነ አንጦኒዎስ ውግዘት ደርሶባቸው በቁምስር በቆዩባቸው አመታት ውስጥ ቤተ ክርስቲያኗ ያለ ተተኪ ጳጳስ ለረጅም ጊዜ አትቆይታለች አቡነ አንጦኒዎስ ለረጅም ጊዜ የአገሪቱ መንግስትን ሲተቹ የቆዩ ቢሆን በዚህም ከ15 አመታት ከመንበራቸው ተነስተው በቁምስር ላይ መቆየታቸው ይነግራል ቤተ አሁን ያረፉትን አቡነ ቄርሎስን አዲስ ጳጳስ አድርጋ በቀባችበት ወቅት በወጣቸው መግለጫ የፓትርያርክነት ሹመቱ የተከናወነው በቤተ ና በቅዱስ ሲኒዶሱ ህግና ና ስርዓት መሰረት መሆኑን አመልክተዋል ኤርትራ ከኢትዮጵያ ተለይታ ነፃ አገር መሆኗን ተከትሎ ላለፉት 30 ዓመታት በላይ የቆየ የራሷን የኦርቶዶክስ ተዋዶ ቤተ ክርስቲያን ና ቅዱስ ሲኖዶስ አቋቁማ ፓትርያርክ ስትሰይም አምስተኛው ጳጳስ ላይ ደርሳለች የአሜሪካው ፕሬዚዳንት ጆ ባይደን የሩሲያና የዩክሬን ጦርነት ለማስቆም ከሩሲያ ዋቻቸው ቪላርሚ ፑቲን ጋራ ለመገናኘት ዝግጁ መሆናቸውን ዲፋ ያደረጉት በሳምንት ውስጥ ነው ባይደን እንዳሉት ጦርነቱን ለማቆም አማራጭ የመፈለግ ፍላጎት በውስጡ ካለ ከቪላርሚ ፑቲን ጋራ ለመነጋገር ዝግጁ ነኝ ነው ብለዋል እንደ ቢቢሲ ዘገባ ባይደን ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋራ ሆነው በጋራ በሰጡት መግለጫ ፑቲን ጦርነቱን የማቆም ፍላጎትን አለማሳይታቸውን አጽንኦት ሰጥተው ከመናገር ግን አልተቆጠሙም ለዝርዝሩ ሱራፊል ሁለቱ መሪዎች በመግለጫቸው የሩሲያን ጦርነት በመቃወም እንደሚቀጥሉ አስታውቋል የአሜሪካና የፈረንሳይ መሪዎች ይህንን ያሉት ዩክሬን በጦርነቱ ምክንያት ከ10 እስከ 13 ወታደሮቿ እንደተገደሉ ከገለጸች በኋላ ነው ከዚህ ቀደም ሩሲያም ምትሁን ዩክሬን በጦርነት ምክንያት በሰው ላይ የደረሰውን ጉዳት በተመለከተ አሃዝ አይሰጡም የዩክሬን ፕሬዚዳንት አማካሪ በጦርነቱ የኬቭ ሰራዊት ላይ የደረሰውን የሞት ጉዳት በተመለከተ የሰጡት ቁጥር በአገሪቱ ጦር አልተረጋገጠም ከአንድ ወር በፊት የአሜሪካ ከፍተኛ የጦር ጀነራል የሆኑት ማርክ ሚሊ ከጦርነቱ ጅማሩ አንስቶ መቶ ዩክሬን እንዲሁም መቶ ሩሲያ ወታደሮች ተገለዋል ወይም ቆስለዋል ብለው ነበረ የዜሌንስኪ አማካሪ ማይካሎ ፓይላይክ ለዩክሬን ቴሌቪዥን ጣቢያ ሲናገሩ ዩክሬን በጦር ሜዳ ስለሚገደሉ የሰራዊት አባላት በግልጽ ስትገልጽ ቆይታለች ብለዋል በጦርነቱ ምክንያት የሞቱ ሰላማዊ ሰዎች ቁጥር ከፍተኛ መሆኑን የጠቀሱት የፕሬዚዳንቱ አማካሪ ከጦርነቱ መቀስቀስ ጀምሮ በሩሲያ በኩል የተገደሉ ወታደሮች ቁጥር እስከ መቶ ሺህ እንደሚጠጋ ገልጸዋል አማካሪው ይህን ይበሉ እንጂ ከትናንት በስቲያ ረቡ ህዳር 21 2015 ዓም የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ቭንደርላይን መቶ ሺህ ዩክሬን ወታደሮች ተገለዋል ተጠቅሟል የኮሚሽኑ ኃላፊ ይህን ካሉ በኋላ የህብረቱ ቃል አቀባይ አህዙ ስህተት መሆኑን በመግለጽ መቶ ሺህ የተገደሉት ብቻ ሳይሆን የቆሰሉ ወታደሮችንም ይጨምራል ብለዋል የኮሚሽኑ ኃላፊ በሰራዊት አባላት ላይ ይደርሳል ካሉት ጉዳት በተጨማሪ ወደ ሀሽ የሚጠጉ የዩክሬናያን ሰላማዊ ሰዎች መገደላቸውን ጠቅሰዋል ፕሬዚዳንት ባይደን እና ማክሮን በሀይታ ውስጥ ከተወያዩ በኋላ በአውጡት የጋራ መግለጫ የዩክሬን ሉዓላዊነት ና የግዛት አንድነት ለማረጋገጥ ዘላቂ የሆነ ድጋፍ እንደሚያደርጉ አረጋግጠዋል መሪዎቹ በመግለጫቸው ለዩክሬን የአየር መከላከያ ስርዓት አቅርቦትን ማፋጠንና በሁለት ሳምንታት ውስጥ በ ለዩክሬን ላይ ያተኮረ አለም አቀፍ ኮንፈረንስ ፓሪስ ላይ ለማዘጋጀት መታቀዱን አመልክቷል የሁለቱ መሪዎች የጋራ መግለጫ ከመውጣቱ በፊት የሩሲያዊ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ አውሮፓውያን ሀገራት ድርድር ለማድረግ ያቀረቡት ተጨባጭ ነገር የለም ሲሉ ቅሬታ አሰምተው ነበር ማክሮን ባለፉት ሁለት ሳምንታት ከሩሲያ ፕሬዚዳንት ጋር ለመነጋገር አቅጃ አለው ይበሉ እንጂ በጉዳዩ ላይ ለሩሲያ የቀረበ ጥያቄ አለመኖሩን የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል ላቭሮቭ የቀድሞ የአሜሪካ የውጭ ጉዳይ ኃላፊ ጆን ኬሪ ችግሮችን ለመፍታትና እውነተኛ ንግግር ለማድረግ የሚችሉ ናቸው ሲሉ ስማቸውን ጠቅሰዋል በተያዘ ዜናም ከዛው ከሩሲያ ሳንወጣ በሩሲያ ነዳጅ ላይ የተጣለው አዲሱ የዋጋ ጣሪያ የፑቲን እጅግ ወሳኝ የገቢ ምንጭን በፍጥነት እንዲቋረጥ እያደርጋል ስትል አሜሪካ ያወጀችው በሳምንት ውስጥ ነው የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በአሜሪካ እና በአጋሮቿ ላይ በሳምንት ውስጥ አርብ በይፋ የጸደቀው የዋጋ ገደብ ወራትን ከፈጀ ጠንካራ ስራ በኋላ የተገኘ ነው ሲሉ አሞካሽ ይህ የዋጋ ጣሪያ በባህር በኩል ከሩሲያ ድፍድፍ ነዳጅ የሚያስገቡ አገራት በበርሜል ከ60 ዶላር በላይ እንዳይከፍሉ የሚያደርግ ነው ይህ ውሳኔ ከነገ ሰኞ ጀምሮ ተግባራዊ ይሆናል ነው የተባለው ከዋጋ ጣሪያ ውሳኔ በነዳጅና ምግብ ዋጋ ምናት ከፍተኛ ተጽዕኖ የደረሰባቸው ዝቅተኛ እና መካከለኛ ገቢ ያላቸው ሀገራት ተጠቃሚ እንደሚሆኑም የግምጃ ቤት ኃላፊዋ ተናግረዋል ለዝርዝሩ ጴጥሮስ መስፍን በሩሲያው ፕሬዚደንት ቪላዲሚር ፑቲን የገንዘብ ምንጭ ላይ ጫና በማሳደር በጭካኔ የተሞላውን ወረራቸውን ለመደጎም ጥቅም ላይ የሚያውሉትን ትርፍ ይገድባል ብለዋል ቀድሞንም እየተጎዳ ያለው የሩሲያ ምጣኔ ሀብትና በመስፋት ላይ ያለው የአገሪቱ በጀት ላይ በነዳጅ ዋጋ ላይ የተቀመጠው ጣሪያ የፑቲን ወሳኝ የትርፍ ምንጭ በፍጥነት እንዲገታ ያደርጋል ብለዋል በጽሁፍ በሰጡት መግለጫ ሩሲያ በዩክሬን ላይ የምታደርገውን ጦርነት እንድትገታ የገንዘብ አቅሟን ለማዳከም በቅርቡ በተካሄደው የቡድን ሰባት ሀገራት አሜሪካ ካናዳ ዩናይትድ ኪንግደም ጀርመን ጣሊያን ጃፓን የአውሮፓ ህብረት የዋጋ ጣሪያ ሀሳብ ለውይይት ቀርቦ ነበር ሁሉም የአውሮፓ ህብረት አባል ሀገራት እንዲቀበሉት የሚጠበቀውን የዋጋ ጣሪያ ፖላንድ እንድታምንበት ከተደረገ በኋላ ህብረቱ አጽድቆታል ፖላንድ ውሳኔው የነዳጅ ዋጋን በአምስት በመቶ ዝቅ እንደሚያደርገው ካረጋገጠች በኋላ ነው ለዋጋ ጣሪያው ድጋፏን የገለጸችው የአውሮፓ ህብረት የነዳጅ ዋጋ ጣሪያው ከ65 እስከ ሰባ የአሜሪካን ዶላር እንዲሆን ሀሳብ አቅርቦ የነበረ ቢሆንም ፖላንድ እና ሉቲኒያ ዋጋው እጅግ ከፍ ብሏል በሚል ውሳኔውን ውድቅ አድርገው እንደነበር ተሰምተዋል ፖላንድ በተቻለ መጠን ዝቅ እንዲል ትፈልግ የነበረ ሲሆን እየተቀየረ ባለው የነዳጅ ዋጋ ጣሪያው ከገበያ ዋጋ በታች ሊሆን የሚችልበትን አማራጭ ስታጤን ነበር የቡድን ሰባት አገራት አውሮፓ ህብረት እና የአውስትራሊያ በጋራ ባወጡት መግለጫ የነዳጅ ዋጋ ጣሪያ የማስቀመጡን ውሳኔ አስፈላጊነት ሲገልጹ ሩሲያ ዩክሬን ላይ የፈጸመችው ወረራ የምታገኘውን ትርፍ ለመግታት ያስችላል ብለዋል የብሪታንያ ጀርሚ ሃንት አገራቸውን ድጋፏን ከማድረግ እንደማትቆጠብና የፑቲንን የገንዘብ ምንጭ ለማመንመን ሌሎች አማራጮችን ከመፈለግ እንደማትቡዝንም ገልጸዋል ይህ የዋጋ ጣሪያ ስምምነት ወደ ተግባር የሚቀየረው የአውሮፓ ህብረት ወደ አባል አገራት በሚገቡ የሩሲያ ድፍድፍ ነዳጅ ላይ የጣለው እገዳ በሚተገበርበት ተመሳሳይ ቀን ነው አዲሱ የዋጋ ጣሪያ ውሳኔ በዓለም ዙሪያ ያለውን የነዳጅ ወጪ ንግድ ላይ ተጽዕኖ የሚያሳድር ነው በቡድን ሰባት አማካኝነት የቀረበው የነዳጅ ዋጋ ጣሪያ ውሳኔ የፈረሙ አገራት በባህር በኩል የሚያስገቡትን ነዳጅ መግዛት የሚችሉት በስምምነቱ በተቀመጠው ወይም ከዚያ በታች በሆነ ዋጋ ነው የዩክሬን ምዕራባውያን አጋሮች በዋጋ ጣሪያው ስምምነት ላይ ያልፈረሙ አገራት የሩሲያ ነዳጅ ለሚያደርሱላቸው ተሽከርካሪዎች የሚሰጠውን መድህን እንደሚከለክሉ ገልጸዋል ይህም ሩሲያ ነዳጇን ከተቀመጠው ዋጋ በላይ እንዳትሸጥ የሚያደርግ ነው ውሳኔውን ያውገዘችው ሩሲያ የዋጋ ጣሪያ ስምምነቱ ከፈረሙ አገራት ነዳጅ አላቀርብም ብላል በሩሲያ የውጭ ጉዳይ ኮሚቴን የሚመሩትና በሀገሪቱ ከፍተኛ ፖለቲከኛ የሆኑት ሊዮንድ ስሎትስኪ ባስቀመጠው የዋጋ ጣሪያ ሳቢያ የአውሮፓ ህብረት የራሱን ነዳጅ ደህንነት አደጋ ላይ እየጣለ ነው ብለዋል እንዳለም አቀፉ የኢነርጂ ማህበር መረጃ ከጦርነቱ በፊት ግማሽ የሚሆነው የሩሲያ ነዳጅ የውጭ ንግድ መዳረሻው አውሮፓ ሲሆን ጀርመን ቀዳሚዋ የሩሲያ ነዳጅ ተጠቃሚ ናት ኔዘርላንድና ፖላንድ ደግሞ ሁለተኛና ሶስተኛ ናቸው ሆኖም ከጦርነቱ በኋላ የአውሮፓ ህብረት ሀገራት በሩሲያ ነዳጅ ላይ ያላቸውን ጥገኝነት ለመቀነስ ከፍተኛ ጥረት እያደረጉ ነው አሜሪካ የሩሲያን ድፍድፍ ነዳጅ ስታገድ፣ ዩናይትድ ኪንግደም ደግሞ በተያዘው የፈረንጆቹ አመት ማብቂያ ላይ ለማገድ አቅዳለች የሩሲያ ነዳጅ ላይ የሚደረገው የምዕራባውያኑ ጫና ሞስኮ ላይ ተጽዕኖ ቢኖረም አሁን ላይ የሩሲያ ድፍድፍ ነዳጅ ቀዳሚ ገዢዎች በሆኑት እንደ ህንድ ና ቻይና ባሉ ገበያዎች እየተካካሰ ነው በቱርክ የሚመረክተው ባይክ ራክታር ቲቢ ሁለት ድሮን በዩክሬን እየተካሄደ ባለው ጦርነት የሩሲያ ሰራዊትን ግስጋሴ በመቅጣት በኩል ከፍተኛ ድርሻ ላቸው ተብሏል በሳምንቱ ውስጥ በወጣው የቢቢሲ ዘገባ ነገር ግን ኢራን ሰራሽ ድሮኖች መጠቀም የጀመረችው ሩሲያ ደግሞ አሁን በጦርነቱ ላይ የበላይነት እንድትይዛዝ ችለዋታል ነው የሚባለው ሩሲያ ሻሄር 136 የሚባሉትን የኢራን ድሮኖችን በጦርነቱ ውስጥ ጥቅም ላይ የዋለች መሆኑን በስፋት ይነገራል እንደ ቢቢሲ ዘገባ የዘመኑን የጦርነት ገጽታ ቀይረዋል የሚባሉት የቱርክ ድሮኖች የሚያመርቱት ወንድማማቾች ከ24 በላይ የዓለማችን ሀገሮችን አፍሪካውያንና አውሮፓውያን ጨምሮ በማቅረብ ላይ ይገኛሉ ሀብቶቹም ቱርካውያን እንደሚሉት ድሮኖቹ በምንም ምክንያትም ከመንግስት ውጪ ለግል ድርጅቶችም ሆነ ለቡድኖች አይሸጡም ባለንበት ዘመን የሚካሄዱ ጦርነቶች ገጽታ በከፍተኛ ደረጃ ከቀየሩት የጦር መሳሪያዎች መካከል ትንንሾቹ ሰው አልባ ወይንም ድሮኖችም በቀዳሚነት ይጠቀሳሉ ዝርዝሩም ሰውነት ተመስገን ዝነኛው ቱርክ ሰራሽ ባይራትራክ ቲቢ 2 የተባሉ ድሮን የጦርነትን ገጽታ በመቀየር በኩል ጉልሚና እንዳለው ባለሙያዎች ይናገራሉ የድሮን 2 ሚሊዮን ዶላር የሚያወጣ ሲሆን መጠኑም አነስ ያለ አውሮፕላን የሚያክል ሆኖ በጨረር የሚመራ ብረት ለበስ የሆኑ ነገሮችን የሚያወድ ሚሳይል ይታጠቃል የድሮኑ አምራች የሆኑት ቱርካውያን ወንድማማቾች ሴልቹክ ሃሉክ ባይራትራክ የጦርነትን አስቀያሚነት ቢያምኑም እነዚህ ጦር መሳሪያዎች ግን አስፈላጊ የሚ የሚሆኑበት ጊዜ እንዳለ ይናገራሉ የሚያመርቷቸው ድሮኖች ከሁለት ዓመት በፊት አዘርባጃን የአሜሪካን ብረት ለበስ ጦር አሸንፋ ከአወዛጋቢው የናጎርኖ ካርናብ ግዛት ሰፊውን ቦታ መልሳ እንድትይዝ አስችሏታል በዚህ ጦርነት ምክንያት ነበረ የባይራክታር ቲቢ ሁለት ድሮኖች ከቱርክ ውጭ እውቅና ማግኘትና በበርካታ ስፍራዎች መነጋገሪያ የሆኑት ድሮኖቹ አዘርባጃን በአሜሪካ ጦርነት ቱርክ በሽብርተኝነት ላይ በምታደርገው ዘመቻ በሶሪያ ውስጥ በተካሄዱ ዘመቻ ስራዎች እንዲሁም በሊቢያ ጦርነት ውስጥ ወሳኝ ሚና ነበራቸው ይላል ሀሉግ አምራቹ ድርጅት ከቱርክ ጦር ሰራዊት ጋር ጠንከራ ግንኙነት ያለው ሲሆን በመጀመሪያ ያመርታቸውን ድሮኖች የገዛው የአገሪቱ ጦር ኃይል ነበረ የቱርክ ሰራዊት በድንበር ውስጥና ከድንበር ባሻገር የሚንቀሳቀሱትን የኩርድ ታጣቂዎችን ለመምታት ድሮኖቹን ተጠቅሞባቸዋል የባይድራ ትራክ ቲቪ ሁለት አምራች ተቋም ባለቤት የሆኑት ሁለቱ ወንድማማቾች እንደሚሉት እስካሁን ድሮኖቹን ለ24 አገራት አቅርቧል ም ፕሬዝዳንት ኤርዶጋን አገራቸው በመካከለኛው ምስራቅና በአፍሪካ እንዲሁም በማዕከላዊ እስያ ውስጥ ዋነኛ የድሮን አቅራቢ እንድትሆን ካላቸው አላማ ጋር የተሳሰረ ነው የወንድማማቾቹ ድሮኖችን ሲያመርቱ የቱርክ መንግስት ባለስልጣናት ደግሞ በሰው አልባ አውሮፕላኖች አማካኝነት የሰብአዊ መብት ጥሰት እንዳይፈጸም የሚለውን ጨምሮ የአጠቃቀም ደንቦችን በማስቀመጥ ወደ ውጭ አገር እንዲላኩ ፈቃድ ይሰጣሉ ነገር ግን ምርቶቹ የሚሸጡት ለመንግስታት ብቻ መሆኑን ሀሉክ ይናገራል እንደዚህ አይነት ቴክኖሎጂዎች ለመንግስት ተቋማት ብቻ የሚሸጡ ናቸው ከሀገራት ወተደሪ ተቋማት ውጪ ለማንም አይሸጡም የቤተሰብ ተቋም የሆነው ድሮን አምራቹ ተቋም የተመሰረተው የእንድማማቾቹ አባት በሆኑት ኦዝም ዴሚር ባይራክታር አማካኝነት በአውሮፓውያኑ 198 ዎቹ ሲሆን በቀዳሚነት ያመርት የነበረው ግን የመኪኖች መለዋወጫ ነበረም ኢንጂነር የነበሩት የድሮን አምራሽ ድርጅት መስራች ኦዝም ዴሚር ባይራክታር የተቋማቸው ስም ጦርነት ባለባቸው ያላቸው የዓለም አካባቢዎች እየናኘ ባለበት ወቅት ነበረ ባለፈው ዓመት ያረፉት አባት በወቅቱ የኢስታንቡል ከተማ ከንቲባ ከነበሩት የአሁኑ የቱርክ ፕሬዝዳንት ሪሲፒ ታይፕ ኤርዶዋን ጋር በመሆን ከእስልምና እምነት ጋር ግንኙነት ባላቸው የፖለቲካ እንቅስቃሴዎች ውስጥ ይሳተፉ ነበር በሁለቱም የቱርክ መንግስት የሚታወቅበትን ዓለማዊ የፖለቲካ ስርዓት ሲቃወሙ የነበሩ ሲሆን በዚህም የእስልምና እምነት ወደ ህዝባዊ መድረክ እንዲወጣ ፍላጎት ነበራቸው ይህ ሰው አልባ በአሁኑ ወቅት ከቱርክ ወታደራዊ ምርቶች ሁሉ በአለም ዙሪያ የሚታወቅና ለሀገራዊቱ ወታደራዊ ኢንዱስትሪ ስኬት እንደ ማሳያ የሚቆጠር ሆኗል ምንም እንኳን ምዕራባውያን ሀገራት የተለያዩ አይነት ድሮኖችን ቢያመርቶም ቴክኖሎጂውን ለሌሎች ሀገራት በማጋራት በኩል ቁጥብ ናቸው በዚህም ምክንያት ነው ቱርክ ሰራሹ ባይራክትራር ቢ ሁለት ድሮኖች በተለያዩ የዓለም ክፍሎች የሚገኙ መንግስታትን ትኩረት ያገኙት ይህም የድሮንን ተፈላጊነትና ዝናን ከፍ እንዲል አድርጎታል በዚህ ዘመን የጦር አውሮፕላን ምርት የቱርክን ያህል ባይሆንም ኢራን የራሷን ድሮኖች በማምረት ሩሲያን ጨምሮ ለአንዳንድ ሀገራት እንደምታቀርብ ይታወቃል ይህ አልባ አውሮፕላን ድሮን በበርካታ ሀገራት ውስጥ በተካሄዱ ጦርነቶች ውስጥ በመሳተፍ ውጤታማ በመሆን የሚጠቀሱትን እነዚህን ድሮኖች ዝናቸው እየጎላ ነው በቅርብም የኔቱ አባል አገር የሆነችው ፖላንድ ባይራክትራር ቲቪ ሁለት ድሮን በመግዛት ከምራባያኑ የጦር ቃል ኪዳን አገር መካከል አንዷ አሆናለች ሩሲያ ዩክሬን ላይ የፈጸመችውን ወረራ ተከትሎ ከዩክሬን ጎን ቆመው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል የሆነችው ቱርክ ከሩሲያ ጋር መልካም ግንኙነት አላት በዚህም ሳቢያ ምዕራባውያን ተኝታኞች ቱርክ ከሁሉም ጋር በመሆን ቁርጥ ያለ አቋም ባለመያዟ ይተቿታል ለዚህም እንደ ማሳያ በአንድ በኩል ለዩክሬን ወታደራዊ ድሮኖችን እየሸጠች በሌላ በኩል ደግሞ ምዕራባውያን በሩሲያ ላይ የጠሏቸውን ማዕቀቦች አትቀበላቸውም የድሮን አምራሽ ድርጅት ከሩሲያ ጋር ጦርነት ውስጥ ካለችው ዩክሬን ጋር የቆየ ግንኙነት እንዳለው ይናገራል በመጨረሻም የአሜሪካ አየር ኃይል ቢሃይ 21 የተባለ አዲስ ከራዳር እይታ ውጭ የሚበር ኒኩሌር ቦምብ ተሸካሚ የጦር አውሮፕላን ገንብቶ ይፋ ያደረገው በአሳለፍ ነው ሳምንት ውስጥ ነው እንደ ሮይተርስ ዘገባ ይህ አዲስ ዘመናዊ ቦምብ ጣይ አውሮፕላን በቀዝቃዛው ጦርነት ዘመን ለመጀመሪያ ጊዜ ለበረራ የበቁትን ተመሳሳይ የጦር አውሮፕላኖች ቀስ በቀስ እንደሚተካም ተነግሯል ከ ዓመታት ወዲህ የተገነባው ይህ አዲሱ አውሮፕላን ለእያንዳንዱ ወደ 700 ሚሊዮን ዶላር የሚጠጋ ወጪን የጠየቀ ሲሆን ከኒኩሌር በተጨማሪም ሌሎች መደበኛ የጦር መሳሪያዎችን መሸከም ይችላል እንደሚጠበቀው አውሮፕላኑም የተመለከተ ዝርዝር መረጃዎች በሚስጥር በመያዛቸው ይፋ በተደረገበት ጊዜ የተባለ ነገር የለም ለዝርዝሩም ሱራፊል ትዛዙ የአሜሪካ የመከላከያ ኃላፊ ሎይድ ኦስቲን አውሮፕላኑ በተመለከተ አሜሪካ ያላት ዘላቂ አዳዲስ ፈጠራዎች የማውጣት የበላይነት ማሳያ ነው ብለውታል ይህ 21 የተባለው ይህ አዲስ የጦር አውሮፕላን ትናንት አርብ ካሊፎርኒያ ውስጥ በሚገኘው ኖርስ ግሩፕ ሮማን በተባለው አምራች አማካኝነት በተካሄደ ስነ ላይ ነው ይፋ የተደረገው አውሮፕላኑ አሜሪካ ካሏት የጦር አውሮፕላኖች መካከል በከፍተኛ ደረጃ የረቀቀ መሆኑን ያመለ የመከላከያ ባልስላኑ ጠቅሰው እጅግ ዘመናዊ የአየር መከላከያ ስርዓቶች ሳይቀሩ ቤኒያን አውሮፕላንን በሰማይ ለመለየት ይቸገራሉ አለ አውሮፕላኑ ሲገነባ አስፈላጊ ነገሮችን ለማ ማካተት በሚያስችል ስርዓት የተሰራ በመሆኑ ወደፊት ፈጠሩ የሚችሉ የጦር መሳሪያዎችን ሳይቀር ለመያዝ ይችላል ሲሉ አክለዋል በምርቃው ወቅት የአውሮፕላኑን ያለ ሰው ለማብረር ኖር ድን በተመለከተ የተባለ ነገር ባይኖርም የአሜሪካ አየር ሀይል ቃል አቀባይ እንዳለችው ግን ቤኒዋን ያለ አብራሪ ለማንቀሳቀስ የተውሳኔ ባይኖርም አውሮፕላኑ ይህንን ለማድረግ የሚያስችል አቅም አለው ይህ ሀያአንድ የመጀመሪያውን በረራውን በሚቀጥለው የአውሮፓውያን አመት ያደርጋል ይጠብቃል አውሮፕላኑ አሜሪካ ያሏትን በአንድ ና ቢሁለት ለባሉ ቀስ በቀስ ይተካል ተብሏል ለዚህም ሁለት መቶ ሶስት ቢሊዮን ዶላር የሚገመት የሚ የሚጠቅ ሲሆን ጊዢው ወደ ስርዓት የማስገባቱ ሂደት ከ 3 አመት በላይ ሊወስ እንደሚችልም ዘግቧል የአውሮፕላን አምራቹ እንዳለው በአሁኑ ወቅት አዲስ የአመራረት ዘዴን ና በመጠቀም እጅግ ዘመናዊ የሆኑትን እነዚህን ስድስት ቦምጣ የአውሮፕላኖች በመንገንባት ላይ ነው ብሏል የአሜሪካ አየር ቢያንስ አንድ መቶ የሚሆኑ ቢ 21 የተባሉ አዳዲስ በሙጣ የአውሮፕላኖች ኖሩ ታቅዷል እንግዲህ የኢትዮጵያ ሚዲያ ሰርቪስ ተከታታዮች ያሳለፍ ሳምንትን አበይት ዘገባዎች አጥር አርገን የዛሬ ስታችን በዚያ በቃ ሳምንት ሳምንቱ የሚያፈራቸው አበስተቶች መልሰን ገረኛለን እስከዛው ቸርና ሰላም ሁሉ ለእናንተ ይሁን ኢትዮጵያ በሰላም በፍቅርና በአሸናፊነት ለዛዛለም ትኑር